ስለኛ ነፍሱን ከሰጠው ጋር ተስማምታል። ክብር ለአምላካችን ይሁን። ክብር ለአምላካችን ይሁን። ክብር ለአምላካችን ይሁን። እግዚአብሔር ይመስገን። እግዚአብሔር ይመስገን። አንድ ነገር ተዛለኝ። የኔ ቢጤ ከኔ ጋራ በተለያየ ጊዜ ቢሆንም እንደኔ ተሰደደ አንድ ወንድሜ ሰሞኑን አንድ ቦታ አገኘሁት። እና በጠራራ ፀሐይ ቀን ነው መሃል ቀን ላይ ከተም ማርጎ ለብሷል። እዚች ድረስ ሱት ከነከረባቱ ሰደርያው ጅምር አልቀረም በፀሐይም ቢሆን በደንብ ነው ዘነጠው። እዚች ጋር የምትደረገው ማሐረባለች። ጫማው በደንብ የተወለወለና በጣም የሚያምር ነው። እና የሆነ ሻንጣ ተሸክሟል። እና እኔ ወደ ሆነ ቢሮ ስገባ እሱ ሲወጣ ድንገት ተገናኘ። እዴ አልኩት። አሴ አለኝ። ተቃቀፈኝ። እዴ ምን ተገኘ በጠራራ ፀሐይ አልኩት። አልሰማህም እንዴ አሴ አለኝ። አልሰማሁም። የራሴን ቸርች ፕላን ታርጋለሁ። አልሰማህም አልነገርኩም ልጆች እና የራሴን ቸርች እግዚአብሔር ምህረት ያርግልኝ እያልኩ ሄድኩኝ። ሱቅ ነው ቸርች፣ የአገልጋይ መከበሪያ ነው የሆነው። እኛ ቀብረር የምንልበት እንደ ፊልም አክተር አክት የምናረግበት ባልሞትንለት ባልፈጠር ነው ህዝብ ላይ እጃችንን ኪሳችን አድርገን የምንቀባረርበት እንደፈለገን የምንጨማለቅበት እግዚአብሔር ለዚህ ዘመን አገልጋዮች ምህረት ያድርግ። አሜን። ምህረት ያድርግ። አሜን። በደሃው ላይ ራሳቸውን ለቆለሉ የሰው በሽታን የሰው ችግርን የሰው መከራን ለክብርና ለግልዝና ማጠራቀሚያ ላደረጉ ለእስራኤል እረኞች አለላቸው። ለዚህ ዘመን የቤተ ክርስቲያን አስተዳዳሪዎች፣ ለዚህ ዘመን መጋቢያን፣ ለዚህ ዘመን ወንጌላውያን፣ ለዚህ ዘመን ነቢያት ነን ባዮች እግዚአብሔር ምህረት ያድርግ። አሜን። እግዚአብሔር ምህረት ያድርግ። በጣም ጨካኞች፣ የማይራሩ ክፎች፣ ምን እንደሚሰሩ ምን እንደሚያደርጉ የማያውቁ ይሄን ጌታ ፈጽሞ ጋርደው ራሳቸውን ሙሉ ለሙሉ እረኛ ያደረጉ እግዚአብሔር ለሕዝቡ የሾመው አንድ እረኛ ነው። መንጋው አንድ እንዲሆን አንድ እረኛ አንድም መንጋ ይሆናሉ ነው ያለው። አንድ እረኛ ነፍሱን ስለ በጎቹ የሚሰጥ አንድ እረኛ፣ የራሱን በጎች በስም የሚያውቅ አንድ እረኛ፣ የደከሙትን የሚሸከም አንድ እረኛ፣ በወላዶቹ መሃል በዝግታ የሚራመድ አንድ እረኛ፣ የነፍስ ጠባቂ የሆነ አንድ እረኛ እግዚአብሔር ሾሟል። ይሄ እረኛ የነፍሳችን ጠባቂ ነው። ከማናያቸው አጋንንት ነጥቆ የሚያድን ከሲኦል የሚያወጣ ከኃጢአት የሚያተርፍ ደሙን ስለኛ የሰጠ አንድ እረኛ፣ በእኛ ላይ ያልከበረ ስለኛ የተዋረደ ስለኛ የተናቀ ስለኛ የተተፋበት ነፍሴን ስለ በጎቼ አኖራታለሁ ያለ ስለ በጎቹ ነፍሱን ያኖረ አንድ እረኛ አለን። ወገኖቼ ይሄ እረኛ እረኛችን ነው። ዛሬም ሕያው ነው። ዛሬም ሕያው ነው። የማይሰማ እንዳይመስላችሁ የቅድሙ ትምህርት ላይ ሰምተናል። እንደሚሰማ፣ እንደሚያዳምጥ፣ እንደሚያይ፣ እንደሚጎበኝ ይሄ እረኛ ዛሬም ሕያው ነው። ይጠብቃል። ከክፉዎች ስላተረፈን ነው እንዴ የተሰበሰብ ነው። እኛነን እረኞቻችሁ ከሚሉ እኛነን ምንፈታችሁ ምናስራችሁ ከሚሉ እኛነን በእግዚአብሔርና በእናንተ መካከል አለን ከሚሉ ስለ እኛ ደሙን የሰጠው ጌታ ነጥቆ አተረፈን። የእርሱ ሆን ይሄ እረኛ ሕያው ስለሆነ ይሄ እረኛ ሕያው ስለሆነ በየተራራው ለሚቅበዘበዘው፣ በየስርቻው ለሚወድቀው፣ በብዙ ኃጢአት ለታሰረው፣
በብዙ እርኩሰት ለተተበተበው በየናይት ክለቡ በየጭፈራው ቤቱ ላለው ሜዳ ላይ እርቃኑ ለሚሆነው እኛ እጃችንን አፋችን ላይ ጭነን አየት አርገን ተገርመን ለምናልፋቸው ምስኪኖች የሚሆን ረኛ እነዚያን ማንሳት የሚችል ረኛ ከኃጢአት የሚያድን ረኛ ከሞት የሚታደግ ረኛ ነው። ይሄ ጌታ ጠብቆኛል ለሚል ጌታ ነው ያክብር። አድኖኛል ለሚል ጌታ ነው ያክብር። ክብር ለስሙ ይሁን ዛሬም ይታደጋል። ክብር ለስሙ ይሁን ዛሬም ያድናል። ክብር ለስሙ ይሁን ዛሬም ይነጥቃል። ክብር ለስሙ ይሁን ዛሬም አድኖናል። ምስጋና ለስሙ ይሁን ለዘላለም የሚጠብቅ የነፍሳችን ጠባቂ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ክብር ለአምላካችን ይሁን። እረኛለን። የነፍስ አባት አለን። ሊቀ ካህናት ኢየሱስ ክርስቶስ በማያልፍ የሕይወት ኃይል የተሾመ ሊቀ ካህን በማያልፍ የሕይወት ኃይል ኪዳኑ ዘላለማዊ፣ ዋስትናው ዘላለማዊ፣ ደሙ ቋሚ፣ ከኃጢአት የሚያድን በኃጢአት ምክንያት ከሚመጣን ፍርድ የሚያድን ነው። ግራ የገባው የተቀመጠ ሰው ካለ፣ ኃጢአት ያስጨነቀው ሰው ካለ፣ እኔ ከጸጉሬ በሚበዛ እርኩሰት ውስጥ ነው ያለፍኩት የሚል ካለ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሜን። ከኃጢአት ሁሉ ከኃጢአት ሁሉ ወገኖቼ ይሄ እየተነገረን ያለው ይሄ ወደኛ ጆሮና ልብ እየመጣ ያለው ይሄንን እንድናደንቅ አይደለም፣ በዚህም እንድንደነቅ ብቻ አይደለም፣ እንድንተርፍለት ነው። አሜን። እንድንድን ነው። አሜን። የርሱ እንድንሆን ነው። አሜን። ደሙ በእኛ እንዲሰራ፣ የደሙ ኃይል እኛን ከእስራት እንዲፈታ፣ ከቀንበር እንዲታደግ። ወገኖቼ ኢየሱስ ክርስቶስ ከሙታን የተነሳ በእግዚአብሔር ሞትን ድል ያደረገ እረኛችን ጌታችን መሆኑን ከነገረን በኋላ ይወላችሁ ኢየሱስን ከሙታን ያስነሳው የሰላም አምላክ ደግሞ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ ያደረገ ማ እንደ ቃሉ መልሱልኝ። ማ የሰላም አምላክ ማን ነው? ራሱ እግዚአብሔር። አሁን ኢየሱስ ክርስቶስን ከሙታን በማስነሳት የክርስቶስን ጽድቅ አረጋግጧል። ኃጢአተኛ ተብሎ የተገደለው ልጁን ስለ ኃጢአተኛ የሞተ እንጂ ኃጢአተኛ እንዳልሆነ አረጋግጧል። ከሞት በማስነሳት ኢየሱስ ክርስቶስን ከሙታን ያስነሳው የሰላም አምላክ የጌታችን የኢየሱስ ክርስቶስ አባትና አምላክ የሆነው እግዚአብሔር በርሱ ፊት ደስ የሚያሰኘውን እያደረገ በማን በኩል? በራሱ በክርስቶስ ኢየሱስ ደስ የሚያሰኘውን እያደረገ ወይም ፈቃዱን ታደርጉ ዘንድ መልካም ሥራ ሁሉ ፍጹማን ያደርጋችሁ ይላል። ቡራኬ ነው ይሄ። ራሱ ፍጹማን ያደርጋችሁ ማ? የሰላም አምላክ ማ? ኢየሱስ ክርስቶስን ከሙታን ያስነሳው። አሁን ምንድነው እዚህ ቃል ውስጥ የምናስተውለው? ፍጹም መሆን፣ ይሄን ጌታ በእውነት ማክበር፣ በፊቱ ያለ ነቀፋ መሆን፣ እንደ ፈቃዱ መመላለስ የትግል ውጤት አይደለም፣ የጥረት ውጤት አይደለም፣ የኔና የናንተ መሐላ ውጤት አይደለም። እኛ ተማምለን፣ እኛ ቃል ኪዳን ገብተን፣ ከዛሬ ጀምሮ ብለን፣ ከዚህ በኋላ ብለን ከእግዚአብሔር ጋር ለመኖር በምንምለው መሐላና በምናደርገው ነገር የሚሆን አይደለም። እኛ የምናደርገው ነገር ቢኖር የተደረገውን አሜን ማለት ነው።
ከዚያ ባሻገር ደግሞ ለዚህ ዕውነት ፈቃደኛ መሆን ማለት ነው። ወገኖቼ እርሱ ራሱ ኢየሱስ ክርስቶስን ከሙታን ያስነሳው የሰላም አምላክ በእኛ ሕይወት ፈቃዱን እንድናደርግ መልካሙንም ሥራ እንድንሰራ ጭምር ፍጹማን ያደርገናል። ማ ራሱ በእኛ ሕይወት ይሄንን የሚያደርገው እሱ ነው ይላልን ያለ እግዚአብሔር ይመስገን። መልካሙን የሚያደርገው ማን ነው? እርሱ ነው። ማ የሰላም አምላክ በመልካም ሥራ ፍጹማን ያደርገን። በተለይ ወጣ ሕይወት እንድንኖር አቅም ይሁንን፣ ጉልበት ይሁንን። እናንተ መልካም ታደርጋላችሁ፣ መልካም እንድታደርጉ ደግሞ እግዚአብሔር እጃችሁን ይዛል። አይደለም እያለ ያለው በክርስቶስ መልካሙን በእናንተ ውስጥ ያደርጋል። መልካም ሥራ የምታደርጉበትን በእናንተ ውስጥ ያደርጋል። በዚህ ነገር ራሱ ፍጹማን ያደርጋችሁ ይላል። ራሱ ፍጹማን ያደርገን። ወገኖቼ ድነን እንድንቀር፣ ፍጹም ሆነን እንድንቀር፣ ተቀይረን እንድንቀር፣ የእርሱ ሆነን እንድንቀር፣ ይሄ የእግዚአብሔር ፈቃድ ነው። ኢየሱስ ክርስቶስን ከሙታን ባስነሳበት ኃይል ይሄንን ያደርጋል። ሞትን በገደለበት ኃይል ይሄንን ያደርጋል። ኢየሱስ ክርስቶስን ከሙታን በቀሰቀሰበት ሥልጣንና ጉልበት ይሄንን ያደርጋል። እኛን ከኃጢአት ለማዳን፣ እኛን ከርኩሰት ለመፍታት፣ እኛን ከከንቱ ኑሯችን ለማትረፍ ኢየሱስ ክርስቶስን ከሙታን ማስነሳቱ ማረጋገጫ ነው። በፊቱ በክርስቶስ ኢየሱስ መልካምን እያደረገ በመልካም ሥራ ሁሉ ፍጹማን ያደርገናል። ማ ራሱ የሰላም አምላክ እግዚአብሔር። ስለዚህ ከኛ የሚጠበቀው ምንድን ነው ማለት ነው? እረኛችንን መለየት፣ እሱን መስማት፣ እሱን መከተል። በጎቼ ድምፄን ይሰማሉ አለ፣ ይከተሉኝማል አለ። ድምፁን መስማት ከሌሎች እረኞችና ክፎች የእሱን ድምፅ መለየት ከእልፍ የተመረጠው ከኛ ይጠበቃል። እሱ ይመራናል፣ እሱ ያስተዳድረናል፣ እሱ በመልካም ሥራ ፍጹማን ያደርገናል። ኢየሱስ ክርስቶስን ያስነሳው ይሄንን ማድረግ በእኛ ሕይወት ውስጥ ይችላል ነው እያለን ያለ። ስለዚህ አረባም የምንል አንጠቅምም የምንል ልክ ነው። በራሳችን አረባ በራሳችን አንጠቅምም። አንችልም የምንል ልክ ነው። በራሳችን አንችልም። እግዚአብሔር ግን ክርስቶስን ከሙታን ባስነሳበት በዚያው የትንሣኤ ኃይል ለሚሞተው ማንነታችን ሕይወትን ሰጥቷል። ክብር ለአምላካችን ይሁን። እኛንም በመልካም ሥራ ፍጹማን ማድረግ ይችላል። ይሄን ማድረግ የሚቻለውን መሥዋዕት ነው እግዚአብሔር የሰው። ይሄ ደግሞ የዘላለም ነው። በሌላ ኪዳን አይሻርም፣ በሌላ ውል አይተካም። የዘላለም ቃል ኪዳን እግዚአብሔር ከእኛ ጋር ገብቷል። ክብር ለአምላካችን ይሁን።